አባክስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ በማድረግ እንድትከታተሉኝ እያልኩ ባለፈው እንዳየነው አንድን ዲስክቶፕ ላይ ያለን ፎልደር ወይም ደግሞ ፋይል እንዴት አድርገን መቆለፍ ወይም ደግሞ ሎክ ማድረግ እንደምንችል አይተናል። ዛሬ ደግሞ ማይክሮሶፍት ወርድ ላይ የጻፍነውን ፋይል ወይም ደግሞ ኤክሴል ላይ፣ ማይክሮሶፍት አክሰስ ላይ፣ ማይክሮሶፍት ፐብሊሸር ላይ የተጻፉ ፋይሎችን እንዴት አድርገን በፓስወርድ መቆለፍ እንደምንችል እናያለን። የጻፉት ፓራግራፍ ቢኖር እንደዚሁ ፓራግራፍ ይኖረኝ። ይሄ የጻፉት ፓራግራፍ ወይም ደግሞ ዶክመንት ቢሆን እንደዚህ የጻፈ ዶክመንት ይኖረኝ። ፋይል ላይ እንገባና ሴቫስ እንላለን። ሴቫስ እንልና የት ላይ ነው የምናስቀምጠው? ሎኬሽን ምርጫ ኮምፒውተር፣ ዲስክቶፕ፣ ዶክመንት፣ ዳውንሎድ እዚህ ጋር እንመርጣለን። ዶክመንት ወማነው ዲስክቶፕ ላይ መርጣለሁ እኔ። ከዚያ ፋይል ኔም ሰጣለሁ። እዚህ ጋር ፋይል ኔም ሴቫስ ታይፕ እዚህ ጋር ዶክመንት ነው። እኔ ዶክመንት ነው። ከዚያ እዚህ ጋር ፋይል ኔም እንሰጣለን። ኢንሰርት ታብ ሚለውን ሊያዝና ዲስክቶፕ ላይ ከዚያ ቱልስ ላይ እንገባና ጄኔራል ኦፕሽንስ እዚህ ጋር ስንገባ ፓስወርድ ቱ ኦፕን ይላል። ፓስወርድ እንስጥ። ተመሳሳይ እዚህ ጋር መጀመሪያ የሰጠውን ፓስወርድ እንሰጣለን። ከዚያ ኦኬ እንላለን። ድገሙት ይላል። ተደጋጋሚ ድገሙት ይለናል። እንሰጣለን። ሳረሳ መጀመሪያ የሰጠውን ፓስወርድ እንሰጣለን። አሁንም እንደግመዋለን። በዚህ መልኩ ከሰጠን በኋላ ኦኬ እንላለን። ኦኬ ካልን በኋላ ዲስክቶፕ ላይ ነው የሚያስቀምጠው። ሴቭ ካረጉ በኋላ የት ላይ እንደተቀመጠ ያሳየኛል። ፋይል ኔም ኢንሰርት ታብ ይሄው ፋይል ኔም እዚህ ጋር ነው። ኢንሰርት ታብ ስከፍተው ምን ይጠይቀኛል? ፓስወርድ ጠይቀኝ። ኢንተር ፓስወርድ ቱ ኦፕን ፋይል ፓስወርዱን በመስጠት እንከፍታለን። ኢንተርና እንደግመዋለን። ሶልዳችን እንደግምና ኦኬ ስንለው ይሄው ጻፉትን ፓራግራፍ በዚህ መልኩ ከፈቱት ወይም ደግሞ ፓስወርድ በመስጠት አስቀመጡት ማለት ነው። ይሄ የሚያገለግለን ፋይላችን እንዳይጠፋ አይደለም። ማንም ሰው ለምሳሌ 2 እና 3 4 ሰው ብትጠቀሙ ከዚያም በላይ ቢጠቀም አንዱን ኮምፒውተር ከሁለት እና ከዚያ በላይ የምትጠቀሙ ሰዎች ካላችሁ በአንድ ኮምፒውተር ላይ ይሄን ፋይላችሁን ገብተው ማንበብ እንዳይችሉ መጻፍ እንዳይችሉ ማድረግ እንችላለን ማለት ነው። ነገር ግን ፋይል ኔሙን ማጥፋት አይችሉም ማለት አይደለም። ማጥፋት ይቻላል። ነገር ግን እዚህ ላይ ገብተው ይሄን በሙሉ ዲሊት አያረጉብንም። ዲሊት ብለው አይጠፋም። እዚህ ላይ ገብቻው ፓስወርዱን ካላወቁት ዲሊት ማድረግ አልችልም። ዝም ብሎ ክፍት ከሆነ ፓስወርድ ካልተሰጠው ግን ገብተው ዲሊት ማድረግ ይችላሉ ማለት ነው። ይሄ የሚያገለግለን ፓራግራፋችንን እንዳይጠፋ ወይም ደግሞ ሚስጥራዊ ነገር ከሆነ እንዳያነቡብን ለማድረግ ይቻላል እንጂ
ፋይል ኔሙን ማጥፋት አይቻልም ማለት አይደለም። ማጥፋት ይችላሉ። እዚህ ጋር ገብተው እዚህ ላይ ራይት ክሊክ ያደርጉና ዲሌት ቢሉት ቢቆለፍም ባይቆለፍም ዲሌት ይሆናል። ነገር ግን ገብተው መጻፍ ማንበብ አይችሉም ማለት ነው፣ ፓስወርዱን ካላወቁት በስተቀር። ዝም ብሎ የተጻፈን ነገር ግን ማንኛውም ሰው እየገባ ማንበብ ይችላል፣ መጻፍ ይችላል። በተለይ ሚስጥራዊ ዶክሜንታችሁ ከሆነ ማንበብ፣ መጻፍ፣ ማሻሻልም ይችላሉ ማለት ነው። ስለዚህ እንደዚህ እንዲያደርጉት ፓስወርድ መስጠት ተገቢ ነው ማለት ነው። ፓስወርድ ከሰጣችሁት ግን ማሻሻልም ሆነ ማንበብ አይችሉም። ስለዚህ በዚህ መልኩ ማይክሮሶፍት ወርድ፣ ማይክሮሶፍት ፐብሊሸር፣ ማይክሮሶፍት ፓወርፖይንት፣ ማይክሮሶፍት ኤክሴልን፣ ማይክሮሶፍት አክሰስ በዚህ መልኩ ልክ ማይክሮሶፍት ወርድ ላይ ሴቭ እንዳደረግነው ገብታችሁ አንድ ፋይል ፓስወርድ መስጠት እንደምትችሉ ለማሳየት ነው። ሴቭ አስትሉና እዚጋ ዶክሜንት ኔም ደግሞ ፋይል ኔም ትሰጡታላችሁ። ከዚያ ቱልስ ይላል፣ ጄኔራል ኦፕሽንስ፣ ከዚያ ፓስወርድ ትሰጣላችሁ። ኦኬ ትላላችሁ። ያን ፓስወርዳችሁን ትደግማላችሁ። ሳትረሱንም ያን ፓስወርድ ትሰጡና ኦኬ ብላችሁ ሴቭ ነው የምትሉት። በዚህ ማድረግ እንደሚቻል ለማሳየት ያክል ነው። አባከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር እና ኮሜንት እንዲሁም ሰብስክራይብ በማድረግ አዳዲስ ነገሮች እንዲደርሷችሁ አድርጉ። ስለተከታተላችሁ አመሰግናለሁ።